አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ አዲሱ መደበኛ፣ ስለዚህ ህይወትን የሚወድ መልካም ቀኖችን ሊያይ የሚፈልግ ምላሱን ከክፉ ከንፈሮቹን ከተንኮል ከመናገር ይከልክል። ከክፉ ራቅ፣ መልካምን ያድርግ፣ ሰላምን ይፈልግ፣ ይከተላት። ምክንያቱም የጌታ ዓይኖች ጻድቃንን ይመለከታሉና ጆሮቹም ጸሎታቸውን ለመስማት የተከፈቱ ናቸው ይላል። ኮመን እንግሊዘኛው ላይ ምን ያል ላቭ ላይፍ፣ ይሄኛውም ህይወትን የሚወድ ከሚለው ሀሳብ ጋር ጠለቅ የሚለው ላቭ የሚለው መሰላችሁ፣ ሌላ ቦታ ጆይፉል ላይፍ ብሎ ይገልጸዋል። ጤናማና ደስተኛ ህይወት የሚወድ በጣም ሴኪውር የሆነ ህይወት፣ የተጠበቀ ህይወት፣ ክፉ ፔኔትሬት አድርጎ የማይገባበት ህይወት የሚፈልግ ሰው ይላል። ወይም እንደ ዮብ ቤት በእግዚአብሔር ቅጥር ስር ተዘልሎ የሚኖር አይነት ህይወት የሚፈልግ። ህይወትን የሚወድ ሲባል ህይወት ዝም ብሎ በምድር ላይ መኖር የሚለውን ሀሳብ አይደለም የሚይዘው። እግዚአብሔር የከለለው፣ እግዚአብሔር የጋረደው፣ እግዚአብሔር አምላክ የሸፈነው ክፉ መግቢያ ያጣበትን አይነት ህይወት የሚፈልግ ሰው ነው። ጆይፉል የሆነ ብለስድ የሆነ ፍሩትፉል የሆነ በጣም ከፍ ያለ ገቨርን የሚያደርግ ህይወት የሚፈልግ ሰው። ይህን ፍች ያመጣውላችሁ ህይወትን የሚወድ ሲል ቅልል እንዳይልባችሁ ማለት ነው። ለምን ዘሴም ክርስቲያን ሆኖ አንዱ ሰው እየታገለ ሲኖር ታየዋለ፣ እየተቸገረ ሲኖር ታየዋለ፣ ልጅ ወልዶ ልጁን ዓለም ሲነጥቀው ታያለ፣ ልጅ ወልዶ ታማሚ ሲሆንበት ታያለ፣ አግብቶ ደስተኛ ሳይሆን ታየዋለ፣ በስራ ለመከናወን ቻሌንጅ በቃ የምድር ጉዞ ስቃይ ሲሆን ታያለ። ደግሞ የእግዚአብሔር ተስፋ ቃል ደግሞ እንዲህ የሚል ቃል አለ፣ ጆይፉል የሆነ ህይወት የተጠበቀ ፍሬያማ ደስተኛ በረከት የሞላበት ክብር ገቨርን የሚያደርግ ክፉ ስፍራና ቦታ ያጣበት ደግሞ ህይወት መኖር የሚፈልግ ሰው። ሊቪንግ ባይብሉ ላይ ምን ይላል? ኢፍ ዩ ወንት ኤ ሃፒ ላይፍ ነው የሚለው። ደስተኛ ህይወትን ምን የሚል ሰው? የሚወድ ሰው። ይህን እኮ የምላችሁ አንዳንድ ጴንጤ ጋር እኮ ችግር ስላለ ነው። መከራ የሚወድ ጴንጤ ስላለ በቃ ምርጫው ነው። እየታገሉ እያከኩ እየወደቁ እየተዘፈቁ ሰይጣን እያነሳ እየጣለው አንድ ወር ባክ እያደረገ ሁለት ወር ይመጣል፣ አምስት ወር ባክ እያደረገ በደዌ ይመታዋል፣ በኃጢአት ይመታዋል፣ በእርግማን ይመታዋል። እዛ አይከናወንም፣ ፌቨር የለም፣ የሚወደው የለም፣ ሰው አይቀርበውም፣ ችግረኛ ነው፣ ከሰው ጋር ይጣላል፣ ይጋጫል፣ የተገለለ ነው። ይወደዋል፣ በቃ ይሄ እግዚአብሔር የሰጠኝ የጽድቅ ህይወት ነው ይላል መጽሐፍ። ኢፍ ዩ ወንት ኤ ሃፒ ላይፍ፣ በጣም ደስተኛ ህይወት ምን ለሚል የሚፈልግ ሰው፣ ኢንጆይ የሚያደርግ ህይወት የሚፈልግ ሰው፣ በጣም ተወዳጅ ህይወት፣ ኪንግ ጀምስ ተወዳጅ ህይወት የሚፈልግ ሰው፣ የተከበረ ሰው፣ የኢየሱስን ህይወት የሚያሳይ ሰው፣ በትውልድ ውስጥ ፌቨር ያለው ሰው፣ ሲናገር የሚሰማ ሰው፣ ልጆቹን በስርዓት አሳድጎ ለእግዚአብሔር መንግስት የሚያበቃ ሰው፣ ለትውልድ ጠቃሚ እንዲሆኑ የሚፈልግ ሰው። ህይወትን የሚወድ የሚለው ይሄ ነው። ይሄ ነው ትርጉሙ ማለት ነው። የብሶ ክርስትና ውስጥ ይጠሉኛል፣ ይገፉኛል፣ ያገሉኛል፣ እንትን ይሉኛል። ከዛ እኛም ሰባኪዎችም ደግሞ ስናጽናናው አይዞ በእነሱ ጀርባ ያለ አጋንንት ነው እንላለን። ክርስትና ሌላ ገጽታም አለው። ሌላኛው ገጽታ ምንድን ነው? ይወዱኛል፣ ይሰሙኛል፣ ይተባበሩኛል፣ ያከብሩኛል። በጣም እኮ ሐዋርያቱ ወገኖች በጣም እኮ የተፈሩ ሰዎች ነበሩ። በመጽሐፍ ቅዱስ አይደለም፣ በዓለም ሊትሬቸር ውስጥ የእነሱን ያክል የእይታ ጉልበት የነበረው ሰው የለም ነው የሚባለው። በጣም ማህበረሰቡ ውስጥ ላይ ሊቃን ናቸው፣ በጣም ከፍ ያሉ ናቸው። እነሱ ብቻ አይደሉም፣ ከእነሱ በኋላ እንኳን የመጡት አባቶች በጣም ፓወርፉል ናቸው። ነገስታት የሚፈሯቸው ናቸው። እየተቃወሟቸው እንኳን ለመቃወም አቅም ያጣሉ፣ ላያቸው ላይ ከነበረ መንፈስ ክብር እይታ የተነሳ። ክርስትና ይሄ ብቻ አይደለም መልኩ። ማህበረሰብ ይወደኛል፣ ይቀበሉኛል፣ ኃይላቸውን ይሰጡኛል፣ ይተባበሩኛል። አንተ ጴንጤ ሆንክ የሚመስል ሰው ሁሉ ሲጠላ ነው። እንዴት ሰው ሁሉ ይጠላል? እንዴት ሰው ሁሉ ይጠላል? የሆነ እርግማን ከሌለብህ ላይ ላይ ሰው ሁሉ ከጠላንማ እኮ ምንም በዚህ ዓለም እኛ ስፍራ የለንም። ኢየሱስ እኮ ከዓለም አላወጣችሁም አለ። በዓለም እያላችሁ የተጠበቃችሁ ናችሁ፣ ሚሽን አላችሁ ነው የተባልነው። ሚሽን እኮ አኮምፕሊሽድ እንኳን እንዲያደርግ እኮ መወደድ ማግኘት አለብህ፣ ጆሮ ማግኘት አለብህ፣ መሰማት አለብህ። የነገስታት በር ሊከፈትልህ ይገባል።
የህዝብ በር ሊከፈትልህ ይገባል። ሀገር ሁሉ ጠልቶህ እንዴት ይሆናል? ሁሉም ሰው ጠልቶኝ ስትል አንዳንድ ጴንጤ ደግሞ ይመጣና በርች እህቴ፣ እውነተኛውን መንገድ ይዘሸዋል ይላሉ። በክፉ ባህሪህ እንጂ የሚጠሉ ጌታን ስለያዝክ ማንም አይጠላ። ተንኮለኛ፣ ምቀኛ፣ ቀናተኛ፣ ሟርተኛ ስትሆን ይጠሉሃል፣ አይፈልጉህም። ትውልዱ መቀበል፣ መተባበር፣ ከአንተ ጋር መቆም መስራት አለበት። ለምን? ይሄም የክርስትና ገጽ ነው። መጨረሻ ላይ እኮ ህዝብ ሁሉ እየጠላ ደግሞ በክርስቶስ ሆኖ ሰው ሁሉ የሚወደው ሰው ቢመጣ ምን አስደግሞ ነው ልትል ነው? ያኛውን የሚነካው የሚከናወንለት ሰው ቢመጣ አስደገም ሊባል ነው? አሕዛብ ፊት የተከበረ ሰው ቢሆን፣ ታላቅ ሰው ቢሆን፣ ሞገሳም ቢሆን፣ ሰዎች እጃቸውን የሚዘረጉለት ቢሆን ምን አስደግሞ ነው? እሱስ አይደለም። ጳውሎስ እኮ ወደ አብያተ ክርስቲያናት ከጻፋቸው መልእክቶች እኮ ወደ እናንተ እኮ በመጣን ጊዜ አለ አይናችሁን እንኳን አውጥታችሁ ልትሰጡን ትወዱ ነበር። ስለ እኛ እኮ ለመሞትም የተዘጋጃችሁ ነበር። ህዝብ እንዲህ ነው የተቀበላቸው ወገኖች። ኢየሱስም ሲልክ ይቀበሏቸዋል ብሎ ነው የላከው አይደለም? የማይወጣባቸው ቅርቃሮች፣ መከራዎች፣ በጣም አቅም የሚያስጨርሱ ፈተናዎች፣ ቻሌንጆች፣ ምሪት የማጣት ህይወት እንጂ ከጌታ ነው ብለን እንዳትቀበል። ለምን? ያዕቆብ በአጭሩ ዘግቶታል። እግዚአብሔር ማንንም በክፉ ምን አይልም ነው የሚለው? አይፈትነውም። የተወደደ ህይወት፣ ቤተሰብ፣ ኑሮ የሚፈልግ ሰው ምን ይከልክል ነው የሚለው? ኮመን እንግሊዝ ላይ ኢቭል ስፒኪንግ ይላል። አምፕሊፋይዱ ላይ ኪፕ ሂዝ ታንግ ፍሪ ፍሮም ኢቭል ይላል። ሊቪንግ ባይብሉ ላይ ኪፕ ኮንትሮል ኦፍ ዩር ታንግ ይላል። እንዲህ አይነት ህይወት ከወደደ ሰው ኮንትሮል ዩር ታንግ። ለምሳሌ ጭንቅላታችሁ እግራችሁን ይቆጣጠረዋል አይደለ? እጅህን ኮንትሮል የሚያደርገው ምንህ ነው? ማይንድ ነው። ሳላቀው ጥርስ አወለቅኩ አይባልም። አስበ ተጣልተ ተደባድበ ሰንዝረህ ነው ጥርስ የሚወልቅ። አሁን መጽሐፍ ቅዱሳችን በጣም ጭንቅላትህ እግርህና እጅህን ብቻ አይደለም አንደበትህን ኮንትሮል ያድርገው ይቆጣጠረው ነው የሚለው። አንደበታችሁን ማን ይቆጣጠረው? ውስጣዊ መንፈስህ፣ አይምሮህ ምንን ይቆጣጠረው? ከእጅ በላይ ከእግር በላይ አንደበትህን ተቆጣጠረው። ከምንድን ነው ተቆጣጠረው የሚለው? ከክፉ ነገር፣ እምነትህን ከማይወክል ንግግር፣ ከእምነትህ ጋር ማሄድ ንግግር፣ ከእምነትህ ጋር ከማይወድ ወሬ አንደበትህን ምን አድርገው ነው የሚለው? ኮንትሮል አድርገው። ለምን ይጠቅማል? ካፌ ቢወጣ ምን ችግር አለው? ብናገር ምን ችግር አለው? ብትናገር ካፌ ቢወጣ ቀጥሎ ህይወት እየተረበሸ ይመጣል። ጆይፉል ካለው መጽሐፍ ከተወደደ ደስተኛ ከሚያደርግ በጣም ብለስድ ከሆነ ህይወት ወጥተ በጣም ወደ ሐዘን፣ ወደ ረብሻ፣ ወደ ጸጸት፣ ወደ ድካም፣ ወደ ጥፋት ህይወት ይከታል። ለዛ ነው ኪፕን ኮንትሮል የሚለው። አንደበቴና ህይወቴን ምን አገናኘው በዚህ ቃል? ከላይ ጆይፉል ላቭ ላይፍ ኢንጆይ ላይፍ ይላል። የተወደደ ህይወት፣ ፕሮስፐር ያደረገ ህይወት ከአንደበት ጋር ምን አገናኘው? ያ ህይወት ነው። የልጆች ስኬት ህይወት ነው፣ ኑሮ ነው። የልጆች አይምሮ ብቃት፣ ኃይል፣ ጉልበት ኑሮ ነው። ትዳሬ ኑሮ ነው። የኔ የትዳር የአገልግሎት የልጅ የጄኔሬሽኔ ህይወትና አንደበቴ ምን አገናኘው? አንደበታችሁ በቃ ክፉ ነገር አይናገር በቃ ኢነፍ ብሎ ለምን አላለፈው? ለምን ህይወትን የሚወድ ለምን ይላል? በጣም ሃፔስት ላይፍ የሚወድ ሰው ለምን ይላል? በሌላ አማርኛ ሃፔስት ህይወት መኖር እየተመኘ አፉን መቆጣጠር የማይችል ሰው ለምን እንዳይኖር ያደርገዋል? ለምን ንግግሬ የተወደደ ህይወት ለምን ያጠፋብኛል? ንግግሬ ለምን የትውልዴን ህይወት ለምን የማጥፋት አቅም አገኘ? ንግግሬ ለምን የተዛባ የስቃይ የሐዘን ኑሮ እንድመራ ምክንያት ለምን ሆነ? ህይወትን የማጥፋት የማጉደል የማበላሸት ህይወትን የሐዘን የድካም የእንባ የማድረግ አቅም ያለው ከምንም ነገር በላይ አንደበት ስለሆነ ነው። ደስተኛ ህይወት በገንዘብ ደስተኛ ህይወት ከእውቀት ጋር አይደለም ግንኙነቱ። ደስተኛ ህይወት መኖር የሚፈልግ ከምኑ ጋር ነው ግንኙነቱ? ከአንደበቱ ጋር ነው። አንደበት ደግሞ ወገኖቼ ለባለጠጋውም፣ ለድሃውም፣ ለተማረውም፣ ላልተማረውም የተሰጠ ነው። ደስተኛ ህይወት በእውቀት የሚገኝ ነው ቢባል አዋቂ ብቻ ነው ደስተኛ የሚኖረው። ደስተኛ ህይወት የባለጠጎች ነው ቢል መጽሐፍ፣ ደስተኛ ህይወት ለመኖር ገንዘብ ነው የሚያስፈልገው እንላለን መጽሐፍ። ኢፍ ዩ ወንት ሃፒስት ላይፍ ገንዘብ ያከማች አይልም። ለምን? ገንዘብ ኑሮት ደስታ የሌለው ህይወት ነፍ። ከፈለጋችሁ ደስተኛ ህይወት አንደበታችሁን ከክፉ ምን በሉ? ከልክሉ። ከክፉ ልጅ ያለ ሰው ሲጫወት የልጅነት ጨዋታ ታውቃላችሁ፣ ስዕል ይሰራል ወይ ደግሞ ቤት በጭቃ ይሰራል። ይሄ መኪና ማቆሚያዬ ነው፣ ይሄ ቤቴ ነው፣ ይሄ ልጆቼ ነው። ከዛ ልጅ ስለሆነ ትንሽ ቆይቶ ስብርብር
አፉን ኮንትሮል ማድረግ የማይችል ሰው ማለት ያ ነው። ዲዛይን አድርጎ በጣም ቆንጆ ህይወት ልክ ዳቦ ተቆረሰ ጨዋታው ፈረሰ ብለ ብትንትን አድርገን መልሰን ነገ ለመገንባት እንደምናወጣ ፍርስርስ ያደርጋል ቤቱን መልሶ። ህይወቱን ፍርስርስ ያደርጋል። የልጆቹን ዴስቲኒ ፍርስርስ ያደርጋል። ልጆቹ ስኬታማ ከፍታ ታላቅ ቦታ እንዲደርሱ ጥሩ ገንዘብ ይኖራቸው አይደለም ያለው። አፋችሁን ኮንትሮል አድርጉት። እስኪ አጠገብ ላለው ሰው አፍ ነው ህይወት የሚያበላሸው በሉት። ከደስተኛ ህይወት በሉት፣ ከተባረከ ህይወት በሉት፣ የሚያወጣ በሉት። አንደበት ነው በሉት። አፍን ቀይር በሉት። አፍ ለውጥ በሉት። የሰማይ ንግግር ጀምር በሉት። እምነትህን ተናገር በሉት። ተባርክ ያለው በል በሉት። ጸድቅ ያለው በል። መልካምን መልስ በሉ። ሽንገላ ካፋ አይውጣ በሉ። ክፋት ካፋ አይነገር በሉት። ሐሜታ ትናገርበት በሉት። የእምነትን ቃል አውጅ በሉት። ቤት ደስተኛ ይሆናል በሉት። ቤት ሰላማዊ ይሆናል። ቤት የተባረከ ይሆናል። ዘር ይወጣልሃል። ቤት በሉት፣ ትውልድ በሉት፣ በአፍ ቃል በሉት ይጠበቃል። በምን እንደሚጠበቀው በቃል joyful happiest life if you want ምን ለሚል ሰው ለሚፈልግ ሰው ይሄ መርህ ብቻ ቢገባ ህይወታችን ሰላም እንደሚሆን ታውቃላችሁ። ይሄ አሁንም መለው ጴጥሮስ እንደጻፈበት እኔም እንዳስተማርኩት እግዚአብሔር ሊገባን እንደፈለገው ቦክ ቢልል ዋው ጀነሬሽን ኪፕ ያደርግ። በቃ ይሄ ቃል እኮ በህይወት አያኖርም? ያኖራል። ለምን ዛሬ ወጥመዶች፣ ፍላጻዎች፣ ችግሮች፣ የፈራረሱ ነገሮች ኮዙ አንደበትህ እንደሆነ እንድታቀም ነው። ደግሞ የተቃኘ በሰማይ የተጠበቀ የተጋረደ ህይወት ደግሞ ካየ ኮዙ ምን ጋር ነው? ከአንደበት ጋር ነው የሚገናኘው። ከእምነታችሁ በተቃራኒ አትናገሩ። በቻላችሁት መጠን ኮንትሮል ዩር ታንግ አይምሮህ መንፈስ አንደበትህ ምን ይበለው ይቆጣጠሩ። ዳዊት በጸሎቱ እንደዚህ አለ፣ ለአንደበቴ ጌታ ሆይ ጠባቂ ምን በል አቁም። ጸሎቱ ውስጥ ራሱ ከጸሎት ርዕስ መካከል አንዱ አንደበቴን ኮንትሮል እንዳደርግ ዊዝደም ስፒሪቹዋል ኮንሽስነስ አንደርስታንዲንግ እግዚአብሔር ሆይ ምን በለኝ ስጠኝ። ህይወቴን የሚያፈርሰው ምን ከሆነ አንደበቴ ከሆነ ምላሴ ከሆነ joyful fruitful ከተወደደ ህይወት ውጭ የሚያደርገኝ አፌ ከሆነ ጸሎት መካከል መጸለይ ያለብህ አንደበቴን እንድቆጣጠር ማስተዋል ራስን የመግዛት የማስተዋል የጥበብን መንፈስ ጌታ ሆይ አድለኝ ነው ማለት ያለብህ። አድለኝ ይሄን መንፈስ እላይ ላይ አምጣ። ምን እንዳደርገው ኮንትሮል እንዳደርገው ቀደም እንዳልኳችሁ ልጅ ገንብቶ ምሽት ላይ ዳቦ ተቆረሰ ጨዋታው ፈረሰ ብሎ ፍርስርስ እንደሚያደርገው እየታወጀ እየተማርክ እየተነገረብ ቢውልድ ያደረገ የነበረ ህይወት ወተ ተቃራኒ ያውርተ ፍርስርስርስርስ ታረጋለ መልሰህ ነገ እንኳን ደግሞ እንዳይሰራ አርገ ፍርስርስ አርገው ተናል። እግዚአብሔር እሱን ካፋቹ ጠብቆ ነው የሚለው። በብዙ ቃል በብዙ ትምርት ቢውልድ የተደረገ ነገር አታፍርሰው። ቀኑ ሙሉ ራስን ስትረግብ ቀኑ ሙሉ ፈጣሪን ስታማር ቀኑ ሙሉ ቀዳዳ እንጂ ምስጋና የሚያሳይ አይምሮ ሳይኖር ስታጉረመርም ስታዝን ቀኑ ሙሉ በቃ ይቺ ሀገር ያልከር ስታደርግ ኦልሬዲ እየፈረሰ ልክ ልጅ ፍርስርስ እንደሚያደርገው እያፈረስክ ነው ቅጥርህን፣ እያፈረስክ ነው የደስታ ህይወትን። ከዛ ትንሽ ስትሄድ ምሪቱን ላንተ የማትመልስ ትሆናለች። ሰማዩም ዝም ይላል። የክፉ ህልውና ከትናንት ይልቅ እየቀረበ እያስጨነቀ እየያዘ ይመጣል። ላይት በቃ ብርሃን ህይወት፣ ብርሃን ህይወት፣ ከፍታ፣ ድል፣ ጤንነት፣ ሰላም የለም ተናገረው። ለምን ነገ ጆይፉል ህይወት አንደበትን ኮንትሮል ካረከው በጣም ሃፒስት ላይፍ ይመጣል። ነገ ይመጣል። ትንሽ ወራት ፕራክቲስ ብታደርጉት ቤታችሁ ሰላም፣ ኑሯችሁ ሰላም፣ በቤት የተወለደ ሰላም፣ ጤንነታችሁ ሰላም፣ ፋይናንሳችሁ ሰላም እየሆነ ይመጣል። ይህንን ምሳሌ እንዳትረሱ በምሳሌ ልንገራችሁ። በጣም ስክን ያለ ምንጭ ኩልል ብሎ የሚታይ ምንጭ አለ አደለ? ጭቃ ስለሌለው አደለም ኩልል የሚለው አደለ? ጭቃ አለ ከታች፣ ከላይ ቀርተ በትንሹ እየጠጣ እየወሰድኩ ኩልል ብሎ ያማረ ውሃ አንድ ሰው መጥቶ መታ መታ ቦጨረቅ ቦጨረቅ ቢያደርገው ምን ያል ድፍር
ደስ ይላል። ንግግር ማለት እንደዛ ነው። በጣም ሰክኖ ውበት የነበረውን ነገር መልሰ ያለምነት የሆነ አንደበትን አንስተን መናገር ስንጀምር የጠራው ኩልል ያለው ነገር መልሶ ይደፈርሳል። እንደገና ጊዜ ይፈጅብሃል ከእንደገና ያንን ህይወት ለማስከን ለማጥራት። ጡዘቱን ነው የምታፋጠነው። ኬፕ ኤንድ ኮንትሮል አይደል ያለው? አንደበታችሁ ምን በሉት? ተቆጣጠሩት። ወደ ውጭ የሚወጣውን ነገር ተቆጣጠሩት ነው ያለው ጌታ። ወደ ውስጥ የሚገባው ችግር የለም ማለት። ወደ ውጭ የሚወጣው ግን ምንድን ነው? መጥፎ ነው፣ ገዳይ ነው። አጠገብ ያለው ወደ ውስጥ የሚገባ ነገር በሉት፣ ወደ ሽንት ቤት ይወጣል በሉት። ከአፍ የሚወጣ ነገር በሉት ህይወት ያፈርሳል በሉት፣ ያደፈርሳል በሉት። ከደስተኛ ህይወት በሉት፣ ከሰላማዊ ህይወት በሉ ያወጣል በሉት። ወደ ውጭ የሚወጣውን በሉ ተቆጣጠረው በሉት።